በሚያስገኘው ከፍተኛ ኢኮኖሚው ፋይዳ የሚታወቀውን የነጭ ወርቅ ወይም ሰሊጥ አትረፍርፎ ማምረትን ከተቸረው በውሃና የመሬት ሀብቱ ወደር የለሽነት ከታደለው የብሉ ጠጡ ማዕድን ዘርግቶ ማስተናገድን ከለመደው የምዕራብ ጎንደር ዞን ብቅ ማለትን አልፎ አልፎም ቢሆን ልማዳችን አድርገነዋል። ስፍራውን ረግጠን ስንመለስ እንደገና ለመዝለቅ የምንጓጓለት የምዕራብ ጎንደር ዞን ለሰላምና ልማት የሚሰጠውን ዋጋ ለዚህም መረጋገጥ የሚከፍለውን ጉልበትና ሕይወትም ደጋግመን ታዝበናል። ዛሬም ቢሆን ከወራት በፊት በነበረን መከሰት የዞኑ ሁለንተናዊ ክዋኔዎች በበላይነት ከሚመራባት ገንዶሃ ከተማ ተገኝተን ያለፈውን የሰላምና ጸጥታ ኑባሪዋንና አሁናዊ የጸጥታ ሁኔታዋን ቃኝተናል። የነጭ ወርቅ ምድር ሰላም የዛሬው ፕሮግራማችን ትኩረት ይሆናል። ካለፈው ክሳቴና ሁኔታ ስንነሳ ሰላምን ከኋላ ግጭትን ከፊት አሰልፎ ይንቀሳቀሱ በነበሩ ግለሰቦች ምክንያት የህዝቡ ተለምዶው ያኗኗር ሲታወክ መቆየቱን ነበር ያወቅነው። የሰላምን በሽታ ቀድሞ ማወቅ ፈውሱን ማግኘት የማይከብዳቸውን የጸጥታ አካላትና ህዝብ የታደለችው የገንዶሃ ከተማ ለህገወጥ ተግባሮች ማምከኛ በተዘየደላት መላ ከጸጥታ ችግር መላቀቅ ችላለች። ጽንፈኛ የለየላቸው ካልሆኑ በቀር አሁን አብዛኛው የቅማንት ማህበረሰብ ከዚህኛው ብሔረሰብ ጋር አብሮ ጠላትን እየተዋጋ እየተፋለመ ነው ያለ። ይሄን በማድረጉ ትልቅ ድል ሆኗል። በማንኛውም ቦታ ላይ አሁን የለየለት ሽፍታ ሽፍታ ነው። በቃ ሽፍታ የሽፍታ ዘመድ የለም። የአማራም ይሁን የቅማንት የለየለት ነው። እሱን ለመትጋፈጣለህ ምንም ችግር የለውም። አሁን እስካሁን ድረስ እንቸገር የነበረው በዛ ምክንያት ነው የነበረው። አሁን ግን ይሄኛው የለየለት ስለሆነ ማህበረሰባችንም እንደ ድሮ በየቤቱ ገብቶ ማንኛውንም ስራውን እየሰራ ኑሮውን እየኖረ ነው ያለ። በብሔረሰቡ በኩል ልዩነት የለም። በጥሩ ሁኔታ እየተኖረ ያለበት ሁኔታ ነው ያለ። ማህበረሰቡ ይሄን ጽንፈኛ በጣም በስፋት እያወገዘው ያለበት ሁኔታ አለ። በተለይ ጽንፈኛውንና የቅማንትን ማህበረሰብ ሌላ፣ ጽንፈኛው ደግሞ ሌላ ቡድን መሆኑን ማህበረሰቡ በጣም ጠንቅቆ አውቆታለኝ። ጽንፈኛውን ለመዋጋት ለመታገል ሁሉም ሰው ሌት ተቀን እየሰራ ነው ያለው። እንዲሁም ደግሞ እዚህ አካባቢ ይሄ ነገር እንዳይፈጸም የኛ ወጣቶች፣ ሴቶች፣ ሀገር ሽማግሌዎች በየአካባቢው ከጸጥታ አካሉ ጋር በመሆን በየአካባቢው ጠንከር ያለ ስራ እየሰሩ ያሉበት ሁኔታ አለ። ካሁን በፊትም ተሰርቷል፣ አሁንም እየተሰራ ያለበት ሁኔታ አለ። በአጠቃላይ ግን ማህበረሰቡ ጽንፈኛው የሚለውን በደንብ እያወገዘው ያለበት ሁኔታ አለ። ይሄ ኃይል ድጋሜም ወደዚህ ቦታ ገብቶ ሌላ እኩይ ተግባር እንዳይፈጽምብን ጥሩ ስራ እየተሰራ ያለበት ጽንፈኛውን ለይቶ ለህዝብ ማስተዋወቅ፣ ለምሳሌ የቅማንትን ጽንፈኛ ቅማንት የሚለውን ቃል ብቻ ወስደን ጽንፈኛ እንሳንል ጽንፈኛ ለይተን በማስተዋወቅ ህብረተሰቡ አሁን ከቅማንትና አማራ ጋር ከፍተኛ የሆነ ግንኙነት አድርጎ በጋራ እየኖረ ነው። ቤታቸውና አካባቢያቸውን ለቀው የሄዱ ሰዎች በአሁኑ ሰዓት በየቤታቸው መጥተው ገብተዋል። ፍላጎት ያላቸው ገብተዋል፣ ፍላጎት የሌላቸው አከራይተዋል። ስለዚህ ጽንፈኛው ከተፈረጀ በኋላ እና ጽንፈኛ ነኝ ብሎ በውጭም በውስጥ የሚታገለውን ኃይል ትልቅ የሆነ እንደ ዞንም እንደ ከተማም በዚህ ዞን ከፍተኛ የሆነ ጸረ ህዝቡ በዚህ እንቅስቃሴ የሚያደርገው አንገቱ እንዲደፋ ነው የተደረገ። ህብረተሰቡ ከህብረተሰብ ጋር የህዝብ ግንኙነት ተግባር ተሰርቶ የጋራ ሲያደርግ ከፍተኛ የሆነ ለዚህ ለጸረ ህዝቡን ለማምረት ከፍተኛ የሆነ እዚህ አካባቢ ጥፋቱን በጥፋተኝነት ለመፈረጅ ምቹ ሁኔታ ተፈጥሯል እና ማህበረሰቡ አሁን ጥሩ ነው ወደ አንድ እየመጣ የነበረው የሰላማዊ እንቅስቃሴ ከፍተኛ ሆኖ እየቀጠለ ነው። አሁን ማህበረሰቡን ወጣትና ሌላው ማህበረሰብ በማደራጀት ወጣቶችን አልጋ እንዲፈትሹ ከጸጥታ መዋቅሩ ጋር ሆነው የተለያየ ጸጉረ ልውጥ ባህር ሰው ሲመጣ በአቅራቢያቸው ላለ የህግ አካል ጥቆማ እየሰጡና ወስደው እንዲጣራ እያደረጉ በርካታ ስራዎች ተሰርተዋል። እኛ ኢንፎርሜሽን አሁን ብዙ ቢራ የሚሸጡትን ሻይ ቤት የሚሸጡትን ከፖሊሶች ጋር ተደራጅተን ኢንፎርሜሽን በሙሉ ተቋቁሟል። ኢንፎርሜሽን ለውጥ አለ። ዛሬ እንደዚህ ሊደረግ ነው፣ ነገ እንደዚህ ሊደረግ ነው። በጣም ኦፍን ሆኖ ሰው የሚጠብቅ ነቁቷል። እንደ ድሮ አይደለም። አሁን ፖሊሶችም አስተምረውናል፣ ብዙ ጊዜ ሰብስበውናል። ወዘልውጥ ሲመጣ መሳሪያ በየቤቱ ሲዝለከለክ ነበር፣ ተሸክፎልናል። እኛ ለፖሊስ ነው የምንደውል ነው የምንል። በቃ
دزان لالن شتاشك هزو وين مهابرسو هاجر سينور نونين منورو بلو يامنا بليلا وتعليم يتفصمون قفلنا مكرا يا يعني يعلم عن كاسكاش النت شجر سيفتر ما نمسو سيتم وندم سيل راسنا زجاجتو يوتر كزالا انت الدرجة جت سر الله أكاوي نيت أبك تهدر قال له أكاوي ميت أبكو ما أن ما إنه كلي بلا تلاقينا تذكر الله ألقاف التشات أقرأ لوط اللي يتها هي نقول له بيزرف تهدر الجلة بيا كتنا وردن جنزابي بمستعد كمواقع رجع ما هبرسوه قن هنا بطلع يتقبرات وجه قن لا يقومه تسلفه عبره يتلاقيه أقرأ لوط بعد من لا شون سرقوا جبوتشن سيعقد ما شو تقوم أي ساتو عندي تارا يتررجع يتتجبرون عليه. የከተማው የጸጥታ መዋቅር የሚፈጽመው ተግባር አንዱ ከሌላው ጋር በሚደመር ጉልበት ይሉት ዘዴ ነው። ይህም በመሆኑ የከተማዋን ብቻ ሳይሆን የዙሪያውንም ሰላም አረጋግጧል። የልማት ተግባራትን በቅጡ እንዲፈጸሙ አስችሏል። ያለን የጸጥታ መዋቅር በጥምር ነው የሚሰራው። መከላከያው ልዩ ኃይሉ የጠቅላላ የፖሊሱ የሚሊሻው ጥምረቱ በጣም ደስ ይላል። ከፖሊስ ኃይል ከልዩ ኃይል ከመከላከያ ጋሩኑ በጥምር ነው የሚሰራው አሁን በተናጠል የሚባል ስራ የለም ሁሉም ጥምር ነው የሚሰራው ፖሊስም ራሱን የቻለ ድርሻ ካላለው የሚሰራው ስራ ምንሻውም ራሱን የቻለ ድርሻ ካላለው ሁሉም ኦፕሬሽን ስራ በጥምር ነው የሚሰራው ከሁሉም ነገ ተናበን በዛ መልኩ ነው እስካሁን ድረስ ያለ ነው የኛ ለየት የሚያደርገው ሚኒሻው ጸረ ሽምቁ ልዩ ኃይሉና መከላከያው ፖሊሱ ህዝቡ ወጣቱ ጄሌ የመንግስት ሰራተኞች አመራሮች ደከመን ሰለቸን ሳይባል ውጤታማ የሆነበት አካባቢው ማህበረሰቡ ከልማት እስካሁን ድረስ ሳይፈናቀል እያለማና አዝመራውን ሸክፎ ህዝቡ የገባበት ሰዓት ነው። በትንንሽ አደረጃጀቶች ደግሞ ሰላም የለም ለማሰኘት ኢንቨስትመንት ቦታዎችን የመረበሽ ስራ ሊሰራ ይችላል። ይሄንኛ ቀድመን አስበንበት እቅዳችን ውስጥ አለ። ከተማችን ላይ ልማት እስካሁን ድረስ የተቋረጠበት ሁኔታ የለም። እነሱ በሚያሰሩት ወሬ ሰላም የለም መንገድ ላይ እንዲህ አይነት ችግር አለ ምናምን ይወራል ግን የኛ መንገዱ ሰላም ነው ሁሉም ቦታ ላይ አሁን ከየትም እስከየትም እንደፈለክ መንቀሳቀስ ትችላለህ ስንሰራቸው የነበሩ ስራዎች ይበል የሚያስብሉ ናቸው ከተማው ላይ እስካሁን ምንም አይነት የደረሰ ችግር የለም በትልቁ አመራሩ አባሉና ህዝቡ የሰጠነ ድጋፍ ይሄ ነው የሚባል አልነበረ እና በዚህ ምክንያት አሁን ቀጠናችን አረንጓዴ ከለር እንደለበሰ ህዝቡ ሳይፈናቀል አሁንም ድጋፍ እያደረገ አብረን እየቀጠልን ያለው ሁኔታ እንደ ከተማ ከፍተኛ ነው። ስለ ፖሊስ 24 ሰዓት ነው ደም ተፍቶ የሚሰራ። ነገር ከመጣ ፖሊስ ነው ተንጠልጥሎ ጫማው ማይወልቅም ምንም ምንም ሲሆን እንደውላለን በሩ ይደርሱልናል በቃ። ይደርሳሉ አይ እንዲህ ያለ መረጃ አለ ወዘልውጥ አለ ስንላቸው በሩ ነው ጥምር ነው በቃ። ከወታደሩ በጣም እኔ ፖሊስ በጣም ነው የሚሰራ። የገንዷ ከተማ ያገኘችው ሰላም የዛሬ ብቻ ሆኖ እንዳይቀር እንዲያውም ነገንም አልፎ ወደፊትንም እንዲሻገር የማድረግ ጥረቱ ይቀጥላል። ከፖሊስ ከሚሊሻ ከሰላምና ጸጥታ ጋር ተቀናጅቶ የተገኘው የህዝብ ትብብርም ካለው ትግበራ በላይ ሆኖ እንዲታይ ጥረት ይደረጋል የሚለው ማረጋገጫም የከተማዋ ነዋሪዎችና የጸጥታ አካላት በሰጡት ሐሳብ ተረጋግቷል። መንግስት የመንግስትን በተለያየ መልኩ የተደራጀው ማከላለ ያንን የጎበኘ እንደዚሁ እንዲያይ ሁለተኛ ማህበረሰባችን ከጎናችን እንዲሆን ከዛውጭ ማንኛውም ባለሀብት ምንም አይነት ወግና ሽብር ሳይፈታው ምራብ ጎንደር ላይ መጥቶ ማልማትም መስራትም ምንም ይችላል ምንም አይነት በዚህ በምራብ ጎንደር ላይ ምንም አይነት እንትን ነገር የለም መጥቶ ልማቱ ማልማት ይችላል ያው ማህበረሰባችን እንደፊቱም አሁንም ጎናችን ነው አሁንም ጎናችን ላይ እንደሆናችሁ ከጎናችን ሆናችሁ ከጀርባችን ሆናችሁ በተለያየ መልኩ እንድታግዙን ነው ምነው ማህበረሰቡ የተለያየ ጸጉር ለውጦች ሰርጎ ገቦች በሚያጋጥሟቸው ሰዓት
لاقربها بمجنيو يسأتها مواكر تقوم عيساتو وده فيتم بقارا متاعي تبقى بنال. راسي بقى أنا أبارك تلو است الله درس است ممدرس نا أنا است ممدرس أني جاني وده حالا ملونا قريب ليني. بوليس ما يزواجوا بقى تنكروا أنا كأي وزلو سمتا انتن سمتا عاد راتون عايزواجوا سلكاتون يبتونو نبزو يا بوليس سلكالي يبتونو عايزواجوا تنكروا. ميل بقرط إني الناس نمي سارون قدي.